ሁሉ ነገር ከንቱ ስለመሆኑ። በኢየሩሳሌም ለእስራኤል የነገሰው የዳዊት ልጅ የሰባኪው የሰለሞን ቃል። ሰባኪው ከንቱ ከንቱ፣ የከንቱ ከንቱ ሁሉ ከንቱ ነው ይላል። ከፀሐይ በታች በሚደከምበት ድካም ሁሉ የሰው ትርፍ ምንድን ነው? ትውልድ ያልፋል፣ ትውልድም ይመጣል፣ ምድር ግን ለዘላለም ጸንታ ትኖራለች። ፀሐይ ይወጣል፣ ፀሐይም ይገባል፣ ወደሚመጣበት ስፍራ ይመለሳል፣ ወደ ቀኝ ይመለሳል፣ ወደ ሰሜንም ይዞራል። ነፋስ ዙሪያውን ዙሮ ይሄዳል፣ ነፋስም በዙረቱ ይመለሳል። ፈሳሾች ሁሉ ወደ ባሕር ይሄዳሉ፣ ባሕሩ ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደ ገና ወደዚያው ይመለሳሉ። ነገር ሁሉ ያደክማል፣ ሰውም ይናገረው ዘንድ አይችልም። ዐይን በማየት አይጠግብም፣ ጆሮም በመስማት አይሞላም። ሰላም ለእናንተ ይሁን አድማጮቻችን። ዛሬ ከመጽሐፍ ቅዱስ ክፍል የጠቢቡ ሰሎሞንን መጽሐፍ መጽሐፈ መክብብን እንደሚከተለው እናነብላችኋለን። አብራችሁን ሁኑ። የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይም በታች ከተደረገው ሁሉ አዲስ ነገር የለም። እነሆ ይህ ነገር አዲስ ነው ብሎ የሚናገር ማን ነው? እርሱ ከእኛ በፊት በነበሩት ዘመናት ተደርጓል። ለፊተኞቹም ነገሮች መታሰቢያ የላቸውም፣ ለኋለኞቹም ነገሮች ከእነርሱ በኋላ የሚነሱት ሰዎች ዘንድ መታሰቢያ አይገኝላቸውም። እኔ ሰባኪው በእስራኤል ላይ በኢየሩሳሌም ንጉሥ ነበርኩ። ከሰማይ በታች ስለ ተደረገው ነገር ሁሉ ጥበብን ለመመርመርና ለመፈተን ልቤን አተጋው። እግዚአብሔር ይደክሙበት ዘንድ ክፉ ድካምን ለሰው ልጆች ሰጥቷልና ከፀሐይ በታች የተሠራውን ሥራ ሁሉ አየው። እነሆም ሁሉ ከንቱ ነው፣ ነፋስንም እንደ መከተል ነው። ጠማማው ይቀና ዘንድ አይችልም፣ ጎደሎም ይቈጠር ዘንድ አይችልም። እኔ በልቤ እነሆ ከእኔ አስቀድሞ በኢየሩሳሌም ላይ ከነበሩ ሁሉ ይልቅ ጥበብን አበዛው፣ ልቤንም ለጥበብና ለእውቀት ሰጠው በማለት ተናገርኩ። ልቤም ብዙ ጥበብና አእምሮን ምሳሌንና ማስተዋልን ተመለከተች። ይህም ነፋስን መከተል እንደሆነ አስተዋልኩ። በጥበብ መብዛት ትካዜ ይበዛልና፣ እውቀትንም የሚያበዛ መከራን ያበዛልና። እኔ በልቤ ና በደስታም እፈትንሃለሁ፣ እነሆ መልካምንም እይ አልኩ። ይህም እነሱ ከንቱ ነበሩ፣ ሳቅን ሽንገላነህ፣ ደስታንም ምን ታደርጋለህ አልኩት። የሰው ልጆች በሕይወታቸው ዘመን ሁሉ ከፀሐይ በታች የሚሰሩት መልካም ነገር ምን እንደሆነ እስካይ ድረስ ልቤ በጥበብ እየመራኝ ሰውነቴን በወይን ደስ ለማሰኘት ስንፍናንም ለመያዝ በልቤ መረመርኩ። እኔ ሥራዬን አበዛው፣ ቤቶቼንም ለእኔ ሠራው፣ ወይንም ተከልኩ፣ የወይንና የአትክልት ቦታም አደረግኩ፣ ወይንና ልዩ ልዩ ፍሬ ያለባቸውንም ዛፎች ተከልኩባቸው። የሚያፈራ እንጨትና የተተከሉትን ዛፎች አጠጣበት ዘንድ የውሃ ማጠራቀሚያን አደረግኩ። ወንዶችና ሴቶች አገልጋዮችን ገዛው፣ በቤት የተወለዱ አገልጋዮችም ነበሩኝ። ከእኔ አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ብዙ በጎችና የከብቶች መንጋዎችም ነበሩኝ። ብርና ወርቅን የከበረውን የነገሥታትን የአውራጆችን መዝገብ ለራሴ ሰበሰብኩ። ሴቶችና ወንዶች አዝማሪዎችን የሰዎች ልጆችንም ተድላ አደረግኩ። የወይን ጠጅ ጠማቂዎችንና አሳላፊዎችንም አበዛው። ከእኔም አስቀድመው በኢየሩሳሌም ከነበሩ ሁሉ ይልቅ ከበርኩ፣ ታላቅም ሆንኩ። ጥበቤም ከእኔ ጋር ጸናችልኝ። ዐይኖቼ ከፈለጉት ሁሉ አላጣሁም፣ ልቤንም ከደስታ ሁሉ አልከለከልኩትም። ልቤ በድካሜ ሁሉ ደስ ይለው ነበርና ከድካሜም ሁሉ ይህ እድል ፈንታዬ ሆነ። እጄ የሠራቻትን ሥራዬን ሁሉ የደከምኩበትንም ድካሜን ሁሉ ተመለከትኩ። እነሆ ሁሉ ከንቱ ነፋስንም እንደ መከተል ነበር፣ ከፀሐይ በታችም ትርፍ አልነበረም። እኔም ጥበብን ሽንገላንና ስንፍናን አይ ዘንድ ተመለከትኩ። ምክርን የሚከተል ምሳሌንስ ሁሉ የሚያደርግላት ሰው ማን ነው? እኔም ብርሃን ከጨለማ እንደሚበልጥ እንዲሁ ከአላዋቂ ይልቅ ለብልህ ብልጫ እንዳለው ተመለከትኩ። የጠቢብ ዐይኖች በራሱ ላይ ናቸውና አላዋቂ ግን በጨለማ ይሄዳል።
ደግሞ የሁለቱም መጨረሻ አንድ እንደሆነ አስተዋልኩ። እኔም በልቤ አላዋቂን የሚያገኘው እንዲሁ እኔንም ያገኘኛል፣ እኔም ለምን እጅግ ጠቢብ ሆንኩ አልኩኝ። የዚያን ጊዜም በልቤ ይህ ደግሞ ከንቱ ነው አልኩኝ። አላዋቂ በከንቱ መናገርን ያበዛልና ለብልህ ከአላዋቂ ጋር ለዘላለም መታሰቢያ የለውም። እነሆ ዘመን ይመጣልና ሁሉም ይረሳል፣ ብልህስ ከአላዋቂ ጋር እንዴት ይሞታል? ከፀሐይ በታች የተሠራ ሁሉ በእኔ ላይ ክፉ ነውና ሕይወትን ጠላው፣ ሁሉም ከንቱ፣ ነፋስንም እንደ መከተል ነው። ከእኔ በኋላ ለሚወለድ ሰው እተወዋለሁና ከፀሐይ በታች እኔ ደከምኩበትን ድካም ሁሉ ጠላሁት። ጠቢብ ወይም አላዋቂ እንደሚሆን ከፀሐይ በታችም በደከምኩበትና ጠቢብ በሆንኩበት በድካሜ ሁሉ ይሰለጥን እንደሆነ የሚያውቅ ሰው ማን ነው? ይህ ደግሞ ከንቱ ነው። እኔም ተመልሼ ልቤን ከፀሐይ በታች በደከምኩበት ድካም ሁሉ ተስፋ አስቆረጥኩት። ሰው በጥበብና በእውቀት በብርታትም ከደከመ በኋላ ለሌላ ላልደከመበት ሰው እድሉን ያወርሳልና፣ ይህም ደግሞ ከንቱ ትልቅም መከራ ነው። ከፀሐይ በታች በደከመበት ድካምና በልቡ ሐሳብ ሁሉ ለሰው አይሆንለትምና ዘመኑ ሁሉ መከራ፣ ቁጣም ቅሚያም ነው። ልቡም በሌሊት አይተኛም፣ ይህም ደግሞ ከንቱ ነው። ለሰው ከመብላትና ከመጠጣት በድካሙም ለሰውነቱ መልካም ነገር ከሚያሳያት በቀር በጎ ነገር የለም። ይህ ደግሞ ከእግዚአብሔር እንደ ተሰጠ አየው። ያለ እርሱ ፍቃድ የሚበላ ወይም የሚጠጣ ማን ነው? እርሱ በፊቱ ደግ ለሆነ ሰው ጥበብንና እውቀትን ደስታንም ይሰጠዋል። ለኃጢአተኛው ግን በእግዚአብሔር ፊት ደግ ለሆነው ይሰጥ ዘንድ እንዲሰበስብና እንዲያከማች ጥረትን ይሰጠዋል። ይህ ደግሞ ከንቱ ነፋስንም እንደ መከተል ነው። እስካሁን እንዳየነው በምዕራፍ 1ና 2 ጠቢቡ ሁሉ ነገር ከንቱ ስለመሆኑ እንዲህ ጽፎ ነበር። አሁን ደግሞ ከምዕራፍ 3 ጀምሮ ለሁሉም ጊዜ እንዳለው እንዲህ ይመክረናል። ለሁሉም ዘመን አለው፣ ከፀሐይ በታችም ለሆነው ነገር ሁሉ ጊዜ አለው። ለመጸነስ ጊዜ አለው፣ ለመውለድም ጊዜ አለው፣ ለመኖር ጊዜ አለው፣ ለመሞትም ጊዜ አለው፣ ለመትከል ጊዜ አለው፣ የተከልነውም ለመብቀል ጊዜ አለው፣ ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው፣ ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው፣ ዋይ ዋይ ለማለትም ጊዜ አለው፣ ለመዝፈንም ጊዜ አለው፣ ድንጋይን ለመወርወር ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው፣ ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው፣ ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው፣ ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው፣ ዝም ለማለትም ጊዜ አለው፣ ለመናገርም ጊዜ አለው፣ ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው፣ ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ለሰራተኛ የድካሙ ትርፍ ምንድን ነው? እግዚአብሔር ለሰው ልጆች ይደክሙበት ዘንድ የሰጣቸው ድካም ሁሉ አይቻለው። የሠራው ሥራ ሁሉ በጊዜው መልካም ነው። እግዚአብሔር ለሰው ልጆች ይደክሙበት ዘንድ የሰጣቸውን ድካም ሁሉ አይቻለው። የሠራው ሥራ ሁሉ በጊዜው መልካም ነው። እግዚአብሔርም ከጥንት ጀምሮ እስከ ፍጻሜ ድረስ የሠራውን ሥራ ሰው መርምሮ እንዳያገኝ ዘለዓለምነትን በልቡ ሰጠው። ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር በውስጣቸው መልካም ነገር እንደሌለ አወቅኩ። ደግሞም ሰው ሁሉ ይበላና ይጠጣ ዘንድ በድካሙም ሁሉ መልካምን ያይ ዘንድ የእግዚአብሔር ስጦታ ነው። እግዚአብሔር ያደረገው ሁሉ ለዘላለም እንዲኖር አወቅኩ። በእነርሱም ላይ መጨመር ከእነርሱም ማጉደል አይቻልም። እግዚአብሔርም በፊቱ ይፈሩ ዘንድ አደረገ። በፊት የተደረገው አሁን አለ፣ ይደረግ ዘንድ ያለውም እነሆ ተደርጓል። እግዚአብሔርም ያለፈውን መልሶ ይሻዋል። ደግሞም ከፀሐይ በታች በጻድቅ ስፍራ አጥህ፣ በአጥህም ስፍራ ጻድቅ እንዳላየው። እኔም በልቤ በዚያ ለነገር ሁሉና ለሥራ ሁሉ ጊዜ አለውና በጻድቁና በኃጢአተኛው ላይ እግዚአብሔር ይፈርዳል አልኩ። እኔ በልቤ ስለ ሰው ልጆች ነገር
እንደ እንስሳ መሆናቸውን ያሳይ ዘንድ እግዚአብሔር ይፈርድባቸው አላልቁ። ለሰው ልጆችም ሞት አለባቸው፣ ለእንስሳትም ሞት አለባቸው፣ አንድ ሞት አለባቸው። አንዱ እንደሚሞት ሌላውም እንዲሁ ይሞታል፣ ለሁሉም አንድ እስትንፋስ አላቸው። ሰው ከእንስሳ ብልጫው ምንድነው? ሁሉም ከንቱ ነውና ምንም የለውም። ሁሉም ወደ አንድ ቦታ ይሄዳል። ሁሉ ከአፈር ተገኘ፣ ሁሉ ወደ አፈር ይመለሳል። የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳትም ነፍስ ወደ ታች ወደ ምድር እንደምትወርድ የሚያውቅ ማን ነው? ያም እድል ፈንታው ነውና። ሰው በሥራው ደስ ከሚለው በቀር ሌላ መልካም ነገር እንደሌለው አየው። ከእርሱ በኋላስ የሚሆነውን ያይ ዘንድ የሚያመጣው ማን ነው? እኔም ተመለስኩ፣ ከፀሐይ በታችም የሚደረገውን ግፍ ሁሉ አየው። እነሆም የተገፉት ሰዎች እንባ ነበር፣ የሚያጽናናቸውም አልነበረም። የሚገፋቸውም እጅ ኃይል ነበረ። እነርሱን ግን የሚያጽናናቸው አልነበረም። እኔም እስከ ዛሬ በሕይወት ካሉት ሕያዋን ይልቅ በቀድሞ ዘመን የሞቱትን አመሰገንኳቸው። ከእነዚህም ከሁለቱ ይልቅ ገና ያልተወለደው ከፀሐይም በታች የሚደረገውን ክፉ ሥራ ሁሉ ያላየው ይሻላል። እኔ ድካምን ሁሉና የብልሃት ሥራውን ተመለከትኩ። ለሰውም በባልንጀራው ዘንድ ቅንዓትን እንደሚያስነሳየው ይህም ደግሞ ከንቱ ነፋስንም እንደመከተል ነው። ሰነፍ እጆቹን ኮርትሞ ይቀመጣል፣ የገዛ ሥጋውንም ይበላል። በድካምና ነፋስን በመከተል ከሁለት እጅ ሙሉ ይልቅ አንድ እጅ ሙሉ በእረፍት ይሻላል። እኔም ተመለስኩ፣ ከፀሐይ በታችም ከንቱ ነገርን አየው። አንድ ሰው ብቻውን አለ፣ ሁለተኛም የለውም፣ ልጅም ሆነ ወንድም የለውም። ለድካሙ ግን መጨረሻ የለውም፣ ዐይኖቹም ከባለጠግነት አይጠግቡም። ለማን እደክማለሁ? ሰውነቴንስ ከደስታ ለምን እነፍጋታለሁ? ይላል። ይህም ደስታ ከንቱ ነገር፣ ክፉም ጥረት ነው። ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። አንዱ ቢወድቅ ሁለተኛው ያነሳዋልና። አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛው የለምና ወየውለት። ሁለቱም በአንድነት ቢተኙ ይሞቃቸዋል፣ አንዱ ብቻውን ግን እንዴት ይሞቀዋል? አንዱም ሌላውን ቢያሸንፍ ሁለቱ በፊቱ ይቆማሉ፣ በሦስትም የተገመደ ገመድ ፈጥኖ አይበጠስም። ድሃና ጠቢብ ብላቴና ከእንግዲህ ወዲህ ተግሣጽን መቀበል ከማያውቅ ከሰነፍ ሽማግሌ ንጉሥ ይሻላል። በመንግሥቱ ችግረኛ ቢሆንም ከግዞት ቤት ለመንገሥ ወጥቶአልና። ከፀሐይ በታች የሚሄዱትን ሕያዋን ሁሉ በእርሱ ፈንታ ከሚነሣው ከሌላው ጎልማሳ ጋር ሆነው አየው። ከእርሱ በፊት የነበሩ ሕዝቦች ሁሉ ቁጥር የላቸውም፣ በኋላ የሚመጡት ግን በእርሱ ደስ አይላቸውም። ይህ ደግሞ ከንቱ ነው፣ ነፋስንም እንደ መከተል ነው። ምዕራፍ 5 እግዚአብሔርን ስለ መፍራት። ወደ እግዚአብሔር ቤት በምትሄድበት ጊዜ እግርህን ጠብቅ፣ የጠቢባንንም ትምህርት ለመስማት ቅረብ። ዳግመኛም ከሰነፎች ስጦታ መሥዋዕት አድርገህ ከመቀበል ተጠበቅ፣ እነርሱ መልካም ለመሥራት አዋቂዎች አይደሉምና። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን፣ በእግዚአብሔርም ፊት ቃልን ይናገር ዘንድ ልብህ አይቸኩል። ስለዚህም ቃልህ ጥቂት አይሁን፣ ሕልምህ በብዙ መከራ እንዲሁም የሰነፍ ቃል በብዙ ነገር ይመጣልና ፈቃዱ አይደለምና። ለእግዚአብሔር ስለት በተሳልክ ጊዜ ትፈጽም ዘንድ አትዘግይ። አንተ ግን እንደ ተሳልክ ስለትህን ስጥ። ተስለህ የማትፈጽም ከሆነ ባትሳል ይሻልሃል። ለሥጋህ በደል አፍህን አትስጥ፣ በእግዚአብሔርም ፊት ባለማወቅ ነው አትበል። እግዚአብሔር ስለ ቃልህ እንዳይቈጣ የእጅህንም ሥራ እንዳያጠፋብህ፣ ብዙ ሕልም እንዲሁ ደግሞ ብዙ ቃል ከንቱ ነውና፣ አንተ ግን እግዚአብሔርን ፈጽመህ ፍራ። ስለ ኑሮ ከንቱነት። ከፍ ካለው በላይ ከፍ ያለ ይጠብቀሃልና፣ ከእነርሱም በላይ ደግሞ ሌሎች ከፍ ይላሉና። በሀገሩ ድሃ ሲበደል ፍርድና ጽድቅም ሲነጠቅ ብታይ በሥራው አታድንቅ። በምድር ጥቅም ለሁሉ ነው፣ የንጉሥም ጥቅም በእርሻው ነው። ብርን የሚወድ ሰው ብርን አይጠግብም፣ ብዙ እህልንም የሚወድ እንዲሁ ነው። ይህም ከንቱ ነው።
ሀብት ሲበዛ የሚበሉት ይበዛል። አይኑም ከማየት በቀር ለባለቤቱ ምን ይጠቅመዋል? ብዙ ወይም ጥቂት ቢበላ የአገልጋዩን ቅልፍ ጣፋጭ ነው። ብልጽግናን ያበዛ ሰው ግን ይተኛ ዘንድ የሚተወው የለም። ከፀሐይ በታች ያየሁት ክፉ ደዌ አለ። ለመከራ በባለቤቱ ዘንድ የተቆጠበች ባለጠግነት ናት። ያችም ባለጠግነት በክፉ ንጥቂያ ትጠፋለች። ልጅንም ቢወልድ በእጁ ምንም የለም። ከእናቱ ሆድ ራቁቱን እንደወጣ እንዲሁ እንደ መጣው ይመለሳል። ከጥረቱም በእጁ ሊወርድ የሚችል ምንም የለም። ከጥረቱም በእጁ ሊወስድ የሚችለው ምንም የለም። ይህም ደግሞ የሚያሳዝን ክፉ ደዌ ነው። እንደ መጣ እንዲሁ ይሄዳልና ለሰውነቱ ለሚደክም ሰው ትርፉ ምንድን ነው? ዘመኑ ሁሉ በጨለማ በለቅሶና በብዙ ብስጭት በደዌና በሐዘን ነውና። እነሆ እኔ ያየሁት መልካምና የተዋበ ነገር ሰው እግዚአብሔር በሰጠው በሕይወቱ ዘመን ሁሉ ይበላና ይጠጣ ዘንድ ከፀሐይ በታችም የሚደክምበት ድካም ሁሉ ደስ ይለው ዘንድ ይህ ዕድል ፈንታው ነውና። እግዚአብሔር ለሰው ሁሉ ባለጠግነትና ሀብትን መስጠቱ ከእርሷም ይበላና ዕድል ፈንታውን ይወስድ ዘንድ በድካሙም ደስ ይለው ዘንድ ማሰልጠኑ ይህ የእግዚአብሔር ስጦታ ነው። እግዚአብሔር በልቡ ደስታ ስለሚያደክመው እርሱ የሕይወቱን ዘመን ሁሉ እጅግ አያስብም። ምዕራፍ 6 ከፀሐይ በታች ያየሁት ክፉ ነገር አለ። እርሱም በሰው ላይ እጅግ የበዛ ነው። እግዚአብሔር ለሰው ሀብትና ጥሪትን ክብርንም ሰጠው። ከወደደውም ሁሉ ለሰውነቱ የከለከላት የለም። ነገር ግን ሌላ ሰው ይበላዋል እንጂ ከእርሱም ይበላ ዘንድ እግዚአብሔር አላሰለጠነውም። ይህም ከንቱና ክፉ ደዌ ነው። ሰው 100 ልጆች ቢወልድ ብዙ ዘመንም በሕይወት ቢኖር ዕድሜውም ብዙ ዓመት ቢሆን፣ ነገር ግን ነፍሱ መልካምን ባትጠግብ መቃብርም ባያገኝ እኔ ስለ እርሱ ከእርሱ ይልቅ ጭንጋፍ ይሻላል አልኩኝ። በከንቱ መጥቷልና በጨለማም ይሄዳል፣ ስሙ በጨለማ ይሸፈናልና። ደግሞም ፀሐይንም አላየም አላወቀምም። ስለዚህ ከዚያ ይልቅ ለዚህ እረፍት አለው። 1000 ዓመት 2 ጊዜ በሕይወቱ ቢኖር መልካምንም ባያይ ሁሉ ወደ አንድ ስፍራ የሚሄድ አይደለምን? የሰው ድካም ሁሉ በአፉ ነው፣ ነፍሱ ግን አትጠግብም። ከአላዋቂ ይልቅ ለጠቢብ ጥቅሙ ምንድን ነው? በሕያዋን ፊትስ መሄድን ለሚያውቅ ለድሃ ጥቅሙ ምንድን ነው? በዐይን ማየት በነፍስ ከመቅበዝበዝ ይሻላል። ይህ ደግሞ ከንቱ ነው፣ ነፋስንም እንደ መከተል ነው። የሆነው ሁሉ እነሆ ስሙ አስቀድሞ ተጠራ፣ ሰውም እንደሆነ ታወቀ። ከእርሱም ከሚበረታው ጋር ይፋረድ ዘንድ አይችልም። ከንቱንም የሚያበዛ ብዙ ነገር አለና ለሰው ጥቅሙ ምንድን ነው? ሰው በከንቱ ወራት ቁጥርና እንደ ጥላ በሚያሳልፈው ዘመኑ በሕይወቱ ሳለ ለሰው የሚሻለውን የሚያውቅ ማን ነው? ወይስ ለሰው ከፀሐይ በታች ከእርሱ በኋላ የሚሆነውን ማን ይነግረዋል? ምዕራፍ 7 ከመልካም ሽቱ መልካም ስም ከመወለድ ቀንም የሞት ቀን ይሻላል። ወደ ግዞት ቤትም ከመሄድ ወደ ለቅሶ ቤት መሄድ ይሻላል። ወደ ግብዣ ቤት ከመሄድ ወደ ለቅሶ ቤት መሄድ ይሻላል። እርሱ የሰው ሁሉ ፍጻሜ ነውና፣ ሕያውም የሆነ ይህ መልካም ነገር በልቡ ያኖረዋል። ከሳቅ ሐዘን ይሻላል፣ ከፊት ሐዘን የተነሳ ልብ ደስ ይሰኛልና። የጠቢባን ልብ በለቅሶ ቤት ነው፣ የሰነፎች ልብ ግን በደስታ ቤት ነው። ለሰው የሰነፎችን ዘፈን ከሚሰማ ይልቅ የጠቢባንን ተግሳጽ መስማት ይሻለዋል። ከድስት በታች እንደሚቃጠል እሾህ ድምፅ የሰነፍ ሳቅ እንዲህ ነው። ይህም ደግሞ ከንቱ ነው። ግፍ ጠቢብን ያሳብደዋል፣ የልቡንም ትዕግሥት ያጠፋዋል። የነገር ፍጻሜ ከመጀመሪያው ይሻላል፣ ታጋሽም ከልቡ ትዕቢተኛ ይሻላል። በመንፈስ ለቁጣ ችኩል አትሁን፣ ቁጣ በሰነፎች ብብት ያርፋልና። ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር፣ የዚህን ነገር በጥበብ አትጠይቅምና። ጥበብ ከርስት ጋር መልካም ነው፣ ፀሐይንም ለሚያይ ሰዎች ትርፍን ይሰጣል። የጥበብ ጥላ ከብር ጥላ ይሻላል። የጥበብንም ዕውቀት ማብዛት ገንዘብ ላደረጋት ሕይወትን ትሰጠዋለች። የእግዚአብሔርን ሥራ ተመልከት፣ እግዚአብሔር ጠማማ ያደረገውን
ማን ሊያቀናው ይችላል? በመልካም ቀን ደስ ይበልህ፣ በክፉም ቀን ተመልከት። ሰው ከእርሱ በኋላ መርምሮ ምንም እንዳያገኝ እግዚአብሔር ይህንን ያንን እንደዚያ ሠራ። ጻድቅ በጽድቁ ሲጠፋ፣ ኀጥእም በክፋቱ ሲኖር፣ ይህን ሁሉ በከንቱ ዘመን ያየው። እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን፣ እንዳትበድል። እጅግ ክፉ አትሁን፣ እልኸኛም አትሁን፣ ያለ ጊዜህ እንዳትሞት። ይህን ብትይዝ ለአንተ መልካም ነው፣ በዚህም እጅህን አታርክስ። እግዚአብሔርን የሚፈራ ከሁሉ ይወጣልና። በከተማ ከሚኖሩ 10 ገዢዎች ይልቅ ጥበብ ጠቢብን ትረዳዋለች። በምድር ላይም መልካምን የሚሠራ ኀጢአትንም የማያደርግ ጻድቅ ሰው አይገኝምና። አገልጋይህ ሲረግምህ እንዳትሰማ፣ በሚጫወቱበት ቃል ሁሉ ልብህን አትጣል። ብዙ ጊዜ ያበሳጭሃልና፣ በብዙ መንገድ ልብህን ያስከፋታልና፣ አንተ ደግሞ ሌሎችን እንደ ረገምክ ታውቃለህና። ይህን ሁሉ በጥበብ ፈተንኩ፣ ጠቢብም እሆናለሁ አልኩ፤ እርሷ ግን ከእኔ ራቀች። ርቃና እጅግ ጠልቃ ሳለች መርምሮ የሚያገኛት ማን ነው? አውቅና እመረምር ዘንድ ጥበብንና የነገሩንን ሁሉ መደምደሚያ እፈልግ ዘንድ የክፉዎችንም ስንፍናና እብደት አውቅ ዘንድ እኔ በልቤ ዞርኩ። እኔም ከሞት ይልቅ የመረረች ነገርን አገኘው። እርሷም ልቧ ወጥመድና መረብ የሆነ በእጆቿ ማሰሪያ ያላት ሴት ናት። በእግዚአብሔርም ፊት ደግ የሆነ ከእርሷ ያመልጣል፣ ኀጢአተኛ ግን ይጠመድባታል። እነሆ ይህንን ነገር አገኘው ይላል ሰባኪው። መደምደሚያውን ለማግኘት አንዲቱን በአንዲቱ ጨምሬ ወደ ነገር ሁሉ መደምደሚያ እደርስ ዘንድ ብመረምር ነፍሴ የፈለገችውን አላገኘሁን። ከሺህ ወንድ አንድ አገኘው፣ ከእነዚያ ሁሉ መካከል ግን አንዲት ሴት አላገኘሁም። እግዚአብሔር በጊዜው ሰዎችን ቅኖች አድርጎ እንደ ሠራቸው እነሆ ይህን ብዙ አገኘው፣ እነርሱ ግን ብዙ ዕውቀትን ይሻሉ። ምዕራፍ 8 ንጉሥን ስለ ማክበር። አዋቂዎችን ማን ያውቃቸዋል? ቃላቸውንስ መተርጎም የሚያውቅ ማን ነው? የሰው ጥበቡ ፊቱን ታበራለች፣ በፊቱም ኀፍረት የሌለው ሰው ይጠላል። ልጄ ሆይ የንጉሥን አፍ ጠብቅ፣ ለመሐላ ቃልም አትቸኩል። የወደደውን ሁሉ ያደርጋልና ከፊቱ ሂድ፣ በክፉ ነገርም አትቁም። ንጉሥ እንደ መሆኑ ኃይል አለውና ይህንስ ለምን ታደርጋለህ? ማን ይለዋል? ትእዛዙን የሚጠብቅ ክፉውን ነገር አያውቅም። የጠቢብም ልብ የፍርድን ጊዜ ያውቃል። የሰው እውቀት በእርሱ ላይ ታላቅ ስለሆነ ለነገር ሁሉ ጊዜና ፍርድ አለውና። የሚሆነውንም ምንም የሚያውቅ የለም፣ እንዴትስ እንደሚሆን የሚነግረው ማን ነው? መንፈስን ለማስቀረት በመንፈስ ላይ ሥልጣን ያለው ሰው የለም፣ በሞትም ቀን ሥልጣን የለውም። በጦርነትም ጊዜ ሰንበት የለም፣ በጦርነትም ጊዜ ስንብት የለም። ኀጢአትም ሰሪውን አያድነውም። ይህን ሁሉ በአንድነት አየው፣ ከፀሐይ በታችም ወደ ተደረገው ሥራ ሁሉ ልቤን ሰጠው። ሰውም ሰውን ለመጉዳት ገዢ የሚሆንበት ጊዜ አለ፣ የክፉና የደግ ሰው ሁኔታ። እንዲሁም ያን ጊዜ ኀጣን ወደ ጽኑ መቃብር ሲገቡ አየው፣ በቅድስት ስፍራም ወጥተው ተለዩ። እነርሱም በከተማዋ ተመሰገኑ፣ እንዲህ ሠርተዋልና፣ ይህም ደግሞ ከንቱ ነው። ክፉን ከሚያደርጉ ወገን ፈጥኖ ክርክርን የሚያደርግ የለምና። ስለዚህ የሰው ልጆች ልብ በእነርሱ ክፉን ለመሥራት ጠነከረ። የበደለ ከጥንት ጀምሮ ከነኛ በፊት ኀጢአትን አድርጓል። እግዚአብሔርን ለሚፈሩ በፊቱም ለሚፈሩት ደህንነት እንደሚሆን አውቃለሁና፣ ለኀጣን ግን ደህንነት የላቸውም። በእግዚአብሔርም ፊት አይፈራምና ዘመኑ እንደ ጥላ አትረዝምም። ከፀሐይ በታች በምድር የሚደረግ ከንቱ ነገር አለ። በኀጣን የሚደረገው ሥራ የሚደርስባቸው ጻድቃን አሉ፣ ለጻድቃንም የሚደረገው ሥራ የሚደርስላቸው ኀጣን አሉ። ይህም ደግሞ ከንቱ ነው አልኩ። ከሚበላውና ከሚጠጣው ደስ ከሚለው በቀር ለሰው ከፀሐይ በታች ሌላ መልካም ነገር የለምና እኔ ደስታን አመሰገንኩ። ይህም ከፀሐይ በታች ከድካሙ እግዚአብሔር በሕይወት ዘመን ለእርሱ የሰጠው ነው። ጥበብን አውቅ ዘንድ በምድር የሚሆነውንም ድካም አይ ዘንድ ልቤን ሰጠው።
በቀንና በሌሊት እንቅልፍን በአይኑ የሚያየለምና ከፀሐይም በታች የተደረገውን ሥራ መርምሮ ያገኘ ዘንድ ለሰው እንዳይቻለው የእግዚአብሔርን ሥራ ሁሉ አየው። ሰውም ሊፈልግ እንጂ ቢደክምም መርምሮ አያገኝም። ደግሞም ጠቢብ ሰው ይህን አወቅኩ ቢል እርሱ ያገኘው ዘንድ አይችልም። ምዕራፍ 9 ይሁን ሁሉ በአንድነት ለልብ የሰጠው ጻድቅና ጠቢባን ሥራዎቻቸውን በእግዚአብሔር እጅ አንድ እንደሆነ ይህን ሁሉ በአንድነት ለልብ የሰጠው ጻድቃንና ጠቢባን ሥራዎቻቸውም በእግዚአብሔር እጅ እንደሆኑ ይህን ሁሉ ልብ የተመለከተ ፍቅር ወይም ጥል ቢሆን ሰው አያውቅም። ሁሉ ወደ ፊታቸው ነው፣ ለሁሉም ከንቱነት አለው። የጻድቁና የበደለኛው፣ የመልካሙና የክፉ፣ የንጹሑና የርኩሱ፣ መሥዋዕትን የሚሰዋውና የማይሰዋው፣ የመልካሙና እንዲሁ የኀጢአተኛው፣ የመሐላኛውና እንዲሁ መሐላን የሚፈራው ድርሻ አንድ ነው። ከፀሐይ በታች የተደረገው ክፉ ሁሉ ለሁሉ ነው፣ የሁሉ ድርሻ አንድ ነውና። ደግሞ የሰው ልጆች ልብ ክፋትን ትሞላለች። በሕይወታቸው ሳሉ ሁከት በልባቸው አለ፣ ከዚያም በኋላ ወደ ሙታን ይወርዳሉ። ከሕያዋን ጋር አንድነት ያለው ማንም ሰው ተስፋ አለውና ከሞተ አንበሳ ያልሞተ ውሻ ይሻላል። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳችም አያውቁም፣ መታሰቢያቸውም ተረስቶአልና። ከዚያ በኋላ ዋጋ የላቸውም፣ ፍቅራቸውና ጥላቸው ቅናታቸውም በአንድነት እነሆ ጠፍቶአልና። ከፀሐይ በታችም በሚሠራው ነገር ሁሉ ለዘለዓለም ዕድል ፈንታ ከእንግዲህ ወዲህ የላቸውም። እግዚአብሔር ሥራህን ተቀብሎታልና ና እንጀራህን በደስታ ብላ፣ በበጎ ልቡናም የወይን ጠጅን ጠጣ። ሁልጊዜም ልብስህ ነጭ ይሁን፣ ቅባትም ከራስህ ላይ አይታጣ። በሕይወትህ አንተም ከፀሐይ በታች በምትደክምበት ድካም ይህ ዕድል ፈንታህ ነውና፣ ከንቱ በሆነ በሕይወት ዘመን ሁሉ ከፀሐይ በታች በሰጠህ በከንቱ ዘመን ሁሉ ከምትወዳት ሚስትህ ጋር ደስ ይበልህ። አንተ በምትሄድበት በሲኦል ሥራና ሐሳብ ዕውቀትና ጥበብ አይገኙምና፣ እጅህ ለማድረግ የምትችለውን ሁሉ እንደ ኃይል አድርግ። በክፉ ነገር እንደ ተጠመዱ ዓሣዎች፣ በወጥመድም እንደ ተያዙ ወፎች፣ እንዲሁ የሰው ልጆች በክፉ ጊዜ በድንገት ሲወድቅባቸው ይጠመዳሉ። ከፀሐይ በታችም ጥበብን አየው፣ እርሷም በእኔ ዘንድ ታላቅ ናት። ታናሽ ከተማም ነበረች፣ ጥቂቶች ሰዎችም ነበሩባት። ታላቅ ንጉሥም መጣባት፣ ከበባትም፣ ታላቅ ግንብንም ሠራባት። ጠቢብ ድሃ ሰውም በውስጧ ተገኘባት። ያችንም ከተማ በጥበብ አዳናት፣ ያን ድሃ ሰው ግን ማንም አላሰበውም። እኔም ከኃይል ይልቅ ጥበብ ትበልጣለች፣ የድሃውም ጥበብ ግን ተናቀች፣ ቃሉም አልተሰማም አልኩ። በስንፍና ከሚፈርዱ ፈራጆች ጩኸት ይልቅ የጠቢባን ቃል በጸጥታ ትሰማለች። ከጦር መሣሪያዎች ይልቅ ጥበብ ትሻላለች፣ አንድ ኀጢአተኛ ግን ብዙ መልካምን ያጠፋል። ምዕራፍ 10 የሞቱ ዝንቦች የተቀመመውን የዘይት ሽቱ ያገሙታል። በስንፍናም ካለ ታላቅ ክብር ይልቅ ትንሽ ጥበብ ትበልጣለች። የጠቢብ ልብ በስተቀኙ ነው፣ የሰነፍ ልብ ግን በስተግራው ነው። ደግሞም ሰነፍ በልቡ ፈቃድና መንገድ በሚሄድ ጊዜ አእምሮ ይጎድለዋል፣ የሚያስበውም ሁሉ ስንፍና ነው። ትዕግሥት ታላቁን ኀጢአት ያስተሰርያልና የገዢ ቁጣ የተነሳብህ እንደሆነ ስፍራህን አትልቀቅ። ከፀሐይ በታች ያየሁት ክፉ ነገር አለ፣ እርሱም ከገዢ ባለማወቅ የሚመጣ ስህተት ነው። ሰነፍ በታላቅ ማዕረግ ላይ ተሾመ፣ ባለጠጎች ግን በተዋረደ ስፍራ ተቀመጡ። አገልጋዮች በፈረስ ላይ ሲቀመጡ፣ መኳንንትም እንደ አገልጋዮች በምድር ላይ በእግራቸው ሲሄዱ አየው። ለባልንጀራው ጉድጓድን የሚምስ ይወድቅበታል፣ ቅጥርን የሚያፈርስም እባብ ትነድፈዋለች። ድንጋይን ለሚፈነቅል ይታመምበታል፣ እንጨትን የሚፈልጥ ይጎዳበታል። ምሳሩ ከዛቢያው ቢወልቅ ሰውየው ፊቱን ወዲያና ወዲህ ይላል፣ ብዙ ኃይልም ያስፈልገዋል። ጥበብ ግን ለብርቱ ሰው ትርፍ ነው። እባብ ቢነድፍ ባለመድኃኒትም ባያድን ባለመድኃኒቱ አይጠቀምም። የጠቢብ ሰው የአፉ ቃል ሞገስ ናት፣ የሰነፍ ከንፈሮች ግን ራሱን ይውጡታል። የአፍ ቃል መጀመሪያ ስንፍና ነው፣ የንግግሩ ፍጻሜ ክፉ ነው።
ሰነፍ ነገሩን ያበዛል። ሰውም የሆነውንና ወደፊት የሚሆነውን አያውቅም። ከርሱም በኋላ የሚነሳውን ማን ይነግረዋል? የሰነፍ ድካሙ ያሰቃየዋል፣ ወደ ከተማ መሄድንም አያውቅምና። ንጉሥሽ ሕፃን የሆነ መኳንንቶችሽም ማልደው የሚበሉ አንቺ ሀገር ሆይ ወዮልሽ! ንጉሥሽ የጌታ ልጅ ከሆነ መኳንንቶችሽም ለብርታት በጊዜ የሚበሉ የማያፍሩም አንቺ ሀገር ሆይ የተመሰገንሽ ነሽ። በሰዎች ስንፍናና ቦዘኔነት የቤት ጣራ ይዘብጣል፣ በእጆች ስንፍናም ቤት ያፈሳል። ሰነፎች ሰዎች እንጀራን ለሳቅ ያደርጉታል፣ የወይን ጠጅም ሕያዋንን ደስ ያሰኛል። ሁሉም ለገንዘብ ይገዛል፣ የሰማይ ወፍ ቃልህን ያወጣዋልና ክንፍ ያለውም ነገርህን ያወራዋል። በልብ ሐሳብ እንኳን ቢሆን ንጉሥን አትሳደብ፣ በመኝታ ቤትህም ባለጠጋን አትሳደብ። ምዕራፍ 11 ጠቢብ ሊያደርገው ስለሚገባ ነገር። እንጀራህን በውሃ ፊት ላይ ጣል፣ ከብዙ ቀን በኋላ ታገኘዋለህና። ለሰባት ደግሞም ለስምንት ዕድል ፈንታህን ስጥ። በምድር ላይ የሚሆነውን ክፉ ነገር ምን እንደሆነ አታውቅምና። ደመናት ዝናብ በሞላ ጊዜ በምድር ላይ ያፈሱታል። ዛፍም ወደ ደቡብ ወይም ወደ ሰሜን ቢወድቅ ዛፉ በወደቀበት ስፍራ በዚያ ይኖራል። ነፋስም የሚጠባበቅ አይዘራም፣ ደመናትንም የሚመለከት አያጭድም። የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንድትዋደድ አታውቅም። እንዲሁም ሁሉን የሚሠራውን የእግዚአብሔርን ሥራ አታውቅም። ይህ ወይም ያ ማናቸው እንዲበቅል ወይም ሁለቱ መልካም እንደሆኑ አታውቅምና። በማለዳ ዘርህን ዝራ፣ በማታም እጅህን አትተው። ብርሃን ጣፋጭ ነው፣ ፀሐይንም ማየት ለዓይንህ መልካም ነው። ሰው ብዙ ዘመን በሕይወት ቢኖር በሁሉም ደስ ቢለው የጨለማውን ዘመን ያስብ፣ ብዙ ቀን ይሆናልና፣ የሚመጣውም ነገር ሁሉ ከንቱ ነው። ምክር ለጎበዞች። አንተ ጎበዝ፣ በጉብዝናህ ደስ ይበልህ፣ በጉብዝናህም ወራት ልብህን ደስ ይበለው። በልብህም መንገድ ዐይኖችህም በሚያዩት ሂድ። ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንዲያመጣ እወቅ። ሕፃንነትና ጉብዝና አለማወቅም ከንቱ ናቸውና ከልብህ ቁጣን አርቅ፣ ከሰውነትህም ክፉ ነገርን አስወግድ። ምዕራፍ 12 የጭንቀት ቀን ሳይመጣ በጉብዝናህ ወራት ፈጣሪን አስብ። ደስ አያሰኙም የምትላቸው ዓመታት ሳይደርሱ ፀሐይና ብርሃን ጨረቃና ከዋክብትም ሳይጨልሙ ደመናትም ከዝናብ በኋላ ሳይመለሱ የቤት ጠባቂዎች በሚንቀጠቀጡበት ኃያላን ሰዎች በሚቆጡበት ጥቂቶች ሆነዋልና ፈጭታዎች ሥራ በሚፈቱበት በመስኮትም ሆነው የሚመለኩት በሚጨልሙበት በአደባባይ ደጆች በሚዘጉበት ቀን ከወፍጮ ድምፅ የተነሳ ሰው ሲነሳ ዜማም የሚጮኹ ሴቶች ልጆች ሁሉ ዝግ ሲል ከፍ ያለውን ተመልክተው ደግሞ ሲፈሩ ድንጋጤም በመንገድ ላይ ሲሆን ለውዝም ሲያብብ አንበጣም እንደ ሸክም ሲከብድ ፍሬም ሳይበተን ሰው ወደ ዘላለም ቤቱ ሲሄድ አልቃሾችም በአደባባይ ሲዞሩ የብር ድሪ ሳይበተስ የወርቅም ኩስኩስት ሳይሰበር ማድጋውም በምንጭ አጠገብ ሳይከሰከስ ወደ መስኮት የሚያዩ ዓይኖች ሳይጠፉ የአደባባይ ደጆች ሳይዘጉ ስለ ታላቅ ድንጋጤ ከጠላት ቃል የተነሳ የሚጮኹ ሳይነሱ በአዳም ልጆች ሁሉ ወዮታ ሳይሆን ወደ ላይም ሳይመለከቱ በመንገድም ፍርሃት ሳይመጣ እሳትም ወደ ላይ ከፍ ማለትን በወደደ ጊዜ ሳይታይ በአደባባይ ለቅሶ ሳይሰማ የብር መልኩ ሳይለወጥ የወርቅም መልኩ ሳይጠፋ መንኮራኩርም በጉድጓድ ላይ ሳይሰበር አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ በሥጋም በነበረበት ጊዜ መልካም ወይም ክፉ ቢሆን ስለ ሠራው ሁሉ መልስ ሳይሰጥ ፈጣሪን አስብ። ሰባኪው አለ፣ ሁሉ ከንቱ የከንቱ ከንቱ ነው። ሰባኪውም ጠቢብ ስለሆነ ለሕዝቡ ዕውቀትን አስተማረ፣ ጆሮም እንቆቅልሽን መረመረ። ሰባኪውን ያማረውን በቅንም የተጻፈውን እውነተኛውንም ቃል መርምሮ ለማግኘት ፈለገ። የጠቢባን ቃል እንደ በሬ መውጊያ ነው፣ የተሰበሰቡትንም ከአንድ እረኛ የተሰጡ ቃላት እንደ ተቸነከሩ ችንካሮች ናቸው። ከዚህም ሁሉ በላይ ልጅ ሆይ ተግሣጽን ስማ፣ ፍጻሜ የሌላቸው ብዙ መጻሕፍትን አታድርግ፣ እጅግም
ምርምር ሰውነትን ያደክማል። የነገሩን ሁሉ ፍጻሜ ስማ። ይህ የሰው ሁለንተናው ነውና እግዚአብሔርን ፍራ፣ ትዛዙንም ጠብቅ። እግዚአብሔር ሥራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣልና። ወስብሐት ለእግዚአብሔር።